سلام دنا استلين بملاو علم يمتغنيو يتوددعچو يا امارا ميديا ماكل تكتاتيو كملاو علم ياسباسبناچون ليلتو يونالو ياناچو زيناچو يقربلو زيناچو غارا برهانو سيلين በጎጃም የነበረው የመንገድ ክልከላ ከየካቲት 25 2016 ዓ.ም ተምሮ ጀምሮ ክፍት መሆኑ ተገለጸ። ላለፉት 9 ቀናት በፋኖ በተሰጠ ተዛዝ በአማራ ክልል ባሉ ከተሞች መንገድ ዝግ ተደርጎ መቆይታቸው ይታወቃል። ይህንንም የመንገድ ክልከላ ከየካቲት 25 2016 ዓ.ም ተምሮ ጀምሮ ክልከላው መነሳቱን የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊና ቃል አቀባይ ፋኖ ማርሻል ጻዩ አስታውቋል። የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊና ቃል አቀባይ ፋኖ ማርሻል ጻዩ እንደገለጸው በጎጃም ያሉ መንገዶች ሁሉ ክፍት እንዲሆኑ ወሳኔ ላይ መደረሱን ገልጾ መንገድ ክፍት የሚደረገው ለአልተወሰነ ጊዜ መሆኑንና በቀጣይም ልዩ ኦፕሬሽን እንደሚደረግ አስታውቋል። ግኘው አዲስ ቅዳም ከተማ ውስጥ ነው ማራስፋዝ የሚያለነው። ባለፉት 9 ቀናት ያማራ ፋኖ በጎጃም እጅግ በጣም ታሪካዊ ጀብድ ፈጽሟል። በርካታ ተተኳሾችን የቡድን መሳሪያዎችን ከጠራት አግኝቷል። በርካታ ከተሞችን ተቆጣጥሮ በርካታ ታሪኮችን ሰርቷል። ተጋድሏችን ይከተላል። ትግላችን እስከመጨረሻው ነው። ተላጥረ የፖለቲካ ኪሳራ ምክንያት የሰው ኃይል ኪሳራ ምክንያት የመሳሪያ ኪሳራ ምክንያት ይሄ በጣም ቀላል የሚባል አይደለም። መለዋለም ይገነዘብ እንደምንፈልገው ነገር የኛ የውጊያ ስልታችን ከየትኛውም የጦር ስልቶችና ደረጃዎች ለየት ያለ ነው። ህዝብን ያሳተፈ ውጊያ የሚያደርግ አካል ማድረግ ያለበት ነገር ጥንቅቅ አርገን ነው እናደርገው። በየጊዜው አንዳንድ ድጅታ ውስጥ ያሉ ሐሳቦች ስለሚሰራሩ በየጊዜው ከተማ ከገባችሁ በኋላ ለምን ትወጣላችሁ? ከተሞችን ይዛችሁ ለምን ለቀቃችሁ? አቅም ስለሌላችሁ ነው ወይ የሚሉ አስተያየቶች ይመጣሉ። ከተማ ይዘን ምን ለቀው አቅም አጥተን አይደል? የኛ ውጊያ መደበኛ ውጊያ አይደለም። መደበኛ ጦርነት አይደለም እኛ የምናካሄደው። ለድንበርም አይደለም እንዋጋው ለፖለቲካ ትርፍ ነው የምንዋጋው። ለፖለቲካ ትርፍ የሚዋጋ ህዝብን ያማከለ ተዋጊ መከተል ያለበት የጦር ስልት ነው የምንከተለው። ከፍተኛ ስጋቶችን ከፍተኛ ትንቅንቅ ያለው ነው። ለተከታታይ 9 ቀናት መንገዶችን ዘግተናል ጎጃም ውስጥ። ነገር ግን ከሰኞ የካቲት 25 2016 ዓ.ም ተመረጥ 12 ሰዓት ጀምሮ መንገድ ክፍት መሆኑን ለመለው የጎጃም ፋኖ ለመለው ያማራ ፋኖ ለመለው ያማራ ህዝብ ለመለው ኢትዮጵያ የመግለጽ እንወዳለን። ከሰኞ ጧት 2016 ዓ.ም ጀምሮ መንገድ ክፍት መሆኑን እንገልጻለን። ዳቶን መንገድ ክፍታለን። ለባርኩ ሰኞ የካቲት 25 2016 ዓ.ም ጀምሮ መንገድ ክፍታል። አሁንም ለድጋሚ ኦፕሬሽን ድጋሚ ወታደራዊ ስንል እንዘጋጅላለን። እስከዚያው ግን መንገድ ክፍት መሆኑን ለመግለጽ እንወዳለን። አማራ ያሸንፋል። አመሰግናለሁ። የሸዋሮቢት ከተማ በፋኖ ቁጥጥር ስር መግባቷ ተገለጸ። ከስፍራው ባገኘነው መረጃ መሰረት የሸዋሮቢት ከተማን እሁድ 8 ሰዓት አካባቢ በፋኖ ቁጥጥር ስር የገባችና ወጋውም እስከ ምሽት ድረስ ቀጥሎ እንደነበረም ታውቋል። አገዛዙ ከደብረ ብርሃን ወደ ደሴና ሸዋሮቢት የሚወስደው መንገድ ዝግ በማድረግ ፋኖን ለማጥፋት አቅዶ መንገድ ቢዘጋም በከተማ ዙሪያ የነበረው የፋኖ ኃይልን ሳይሆን ራሱን እያጠፋ መሆኑም ታውቋል። በሸዋሮቢት ዙሪያ የነበረው የፋኖ ኃይል በርቱ ጥቃትን በመሰንዘር እሁድ ከሰዓት 8 ሰዓት ገደማ ወደ ከተማ የገባና ወጋውንም በሸዋሮቢት ከተማውን ያደረገ ሲሆን በዚህም ፋኖ ሸዋሮቢትን የተቆጣጠረና ወጋውንም እስከ ምሽት ድረስ ቀጥሎ ተካሄዶ እንደነበር ለማወቅ ተችሏል። በሸዋሮቢት ዙሪያ የነበረው የፋኖ ኃይሎች ከ3 ቀናት በፊት በጀመሩት ውጊያ በሸዋሮቢት የነበሩትን የአገዛዙ ጦር ሰራዊት አባላትን ሙሉ በሙሉ በማስራት ሸዋሮቢትን መቆጣጠራቸውንና የሰሜን ሸዋን የመከላከያ ዋና ማዘዣን በመያዝ በከተማው ውስጥ የነበሩ ከፍተኛ ሎጂስቲክ በፋኖ ቁጥጥር ስር መግባታቸውም ያገኘነው መረጃ ያመለክታል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም የጋዳሞት ብርጌድ ፈረስ ቤትን ከአገዛዙ ነጻ በማውጣት መቆጣጠሩ ታውቋል። የአማራ ፋኖ በጎጃም የካቲት 24 2016 ዓ.ም ተመረጥ ከጠዋት 1 ሰዓት አካባቢ በጀመረው የደፈጣ ጥቃት ወደ መደበኛ ውጊያ ያደገና የተደረገው ውጊያ እስከ ቀኑ 7 ሰዓት ገደማ ድረስ የተደረገ ሲሆን አማራ ፋኖ በጎጃም ደጋዳሞት ብርጌድ ሁለት ሻለቃ ጦር ፈረስ ቤትን በመቆጣጠር ከተማዋን ከአገዛዙ ነጻ ማድረግ ችሏል። በዚህ ውጊያ በፈረስ ቤት የነበረው የአገዛዙ ጦር ሙሉ በሙሉ መደምሰሱም ታውቋል። የ
የአማራ ገብረን ጨምሮ የአማራ ክልል ህዝብ በአንድ ላይ ስርዓቱን ለመጣል ሊነሳ ይገባል ሲሉ በጦርግንባር ያሉ አርሶ አደሮች ገለጹ። በአማራ ክልል እየተደረገ ያለው ውጊያ እንደቀጠለ ሲሆን በውጊያውም የአማራ ህዝብ ሴት ወንድ ሳይል ከፋኖ ጎን በመሆን የሆሊድ ምራሹን ስርዓት እየታገለው መሆኑም እሙን ነው። የስርዓቱ አምባገነናዊነት የገባቸውና የህልውና ትግሉን የተቀላቀሉ የጎንደር አርሶ አደሮችም ከፋኖ ጋር በመሆን የአገዛዙን ኃይል በመመከት ህዝባዊ ትግሉን እያቀጣጠሉት ይገኛሉ። በአማራ ክልል በደቡብ ጎንደር በስቴ ወረዳ በአጎና ቀበሌ የሚገኙ አርሶ አደሮች በስርዓቱ እየደረሰባቸው ያለውን ግብ ቤታችን ቁጭ ብለን እያየን አንገደልም ብለው የህልውና ትግሉን ተቀላቅለው እየታገሉ ይገኛሉ። አርሶ አደሮቹ ከአማራ ድምፅ ጋር በነበራቸው ቆይታ ባስተላለፉት መልእክትም የአማራ ክልል ገበሬን ጨምሮ ሁሉም ህዝብ አንድ ላይ ስርዓቱን ለመጣል ሊነሳ ይገባል ሲሉ መልእክታቸውን አስተላልፈዋል። የስርዓቱ ወታደር በዚሁ በእናንተ በምትገኙበት ቀጠና ተደጋጋሚ ከፍተኛ ኪሳራ ደርሶበታል። ታዲያ ኪሳራውን በእናንተ ላይ እያወራረደ ይገኛል። የታጠቃችሁት መሳሪያ በሬ ሽጣችሁ ነው የገዛችሁት አገር ለመጠበቅ። ነገር ግን የስርዓቱ ወታደር ትጥቃችሁን በመንጠቅ ግፍ ሊያደርስ ሲመጣ ትጥቃችን አንሰጥም እንዋደቃለን ብላችሁ ተደጋጋሚ አውደውያ አድርጋችኋል። እስኪ ትናንትና ከትናንትና በፊት ባደረጋችሁት አውደውያ የተመዘገቡ ድሎች ምንድን ናቸው? በህዝቡ ላይ እየደረሰ ያለው እስኪ ሳራ ምን ይመስላል? እሺ፣ በህዝቡ ላይ የሚያደርሰው እኛ አውድ በገንዘባችን የገዛ ነው መሳሪያችን በገንዘባችን ገዝተን፣ ግን ገንዘባችሁን የእናንተ ገንዘብ አይደለም አማራ ትጥቅ ይዞ መኖር አይቻልም ሲባል ማለት ነው። እኛ አዳሪ እኛ ትጥቃችንን እንወርድም ብለን እኛ አሁንም ተዘጋጅተን እኛ ያለን እኛ ነን። ግን እነሱ እያለ ያለው እኛን አይደለም፣ እኛን እየወጉ ሳይሆን ያለ ንጹሐን እየገደሉ ነው ያሉ። እኛ ጋር ውጊያነትም የላቸውም፣ እየተዋጉ ያለ አሁንም ንጹሐኑን ከብት ሴት ነው እየገደሉ ያለ እንጂ እኛን አልተዋጉንም። ግን አሁን ለምሳሌ ማለት ነው ንጹሐን ገብቶ ወጥቶ ማደሪያ ቤተክርስቲያን መሳሚያ አለ። ቤተክርስቲያን እየገቡ እያወጡ ሴትን የለ ወንድን የለ እያወጡ እየገደሉ ከቤተክርስቲያን እየወጡ ቄስን እየገደሉ ቄስን እያቆሰሉ ቄስን ራሱ ቄስን ያንተ መስቀል እያሉ እያቆሰሉ የተቀመጡ ለምን? ግን እኛ አሁንም ማለት ነው አሁንም እኛ እኔ ለራሴ እናቴ ልጅ ሙቶብኛል። በቃ ንጹሐን ማለት ነው ንጹሐን ገለውት። ግን እኔ አሁን በኋላ ማለት ነው ምንም አይመስለኝም እና አሁንም እኔ እንደኔ ከሆነ አሁንም እንነቃነቅ እንውጣ። ይህንን ባንድ ሆነን ማጥፋት ነው የምንችል እንጂ እየሮጥን አይደለም፣ ባንድ ሆነን ማጥፋት አለብን ብዬ ነው ማሳሰብ። እንዲያው እናንተ በምትንቀሳቀሱበት በዚህ በአጎና ቀበሌ አካባቢ እንደዚህ አይነት ተደጋጋሚ ግፎች እንዳይፈጸሙ፣ ንጹሃኖች እንዳይገደሉ፣ እንስሳቶች እንዳይሞቱ ለማድረግ ህብረተሰቡን ከማንቃት አኳያ ምን አይነት ስራ እየሰራችሁ ነው? አዎ እኔ እንደራሴ ካሳብ ከሆነ ማለት ነው ገበሬውን በመቀስቀስ በቃ መሳሪያውን አሁንም የመሳሪያችን ባልተቤት ስለማይሆን መሳሪያ ያለን መሳሪያችን ይዘን ጀገራ ያለን ጀገራችን አበተቀር ሽመል ይዘን ወይም ካራ ይዘን ብንዋጋቸው ነው የሚመርጥ ነው። ለደቡብ ጎንደር አርሶ አደር አጠቃላይ ለአማራ ህዝብ የምታስተላልፈው መልእክት ምንድን ነው? ይህንን አስከፊ ስርዓት እስከ መጨረሻው ለመደምሰስ ጠቅለል አድርገ ይህ ማለት ነው ለደቡብ ጎንደር እስቲ ወረዳ እኔ አሁንም ማለት ነው በቃ ሁላችንም ተነቃንቀን ማለት ነው ይህንን ባንዳ በአንድ ላይ ሴት ወንድ ሳንል ማለት ነው ማስወጣት አለብን ብዬ ነው የምገምተው። እና አሁንም ጥናፋ ላይ ጀግና ሞልቷል። አሁንም ጥናፋ ሞልቷል ጀግና። ግን እነሱ ያልታሰበ ሰው ነው የሚገሉ እንጂ እኔ አሁን ለምሳሌ እኔ ገብቼ ነው ያለው እኔን ግን አላገኘኝም። አሁን ንጹሐኑን እየገደለ ነው ያለ እንጂ አሁንም ባንድ ሁነን ማለት ነው ባንድ ሞልቷል፣ መሳሪያ ሞልቷል፣ ያልታጠቀ የለም። አሁንም ባንድ ሁነን እስቲ ወረዳ የለ ደቡብ ጎንደር በቃ ሁሉም ተነቃንቆ ማባረር አለብን ባንድ ሁን ብዬ ነው የምገምተው። እናንተ እየታገራችሁ ነው የሚገኙት። በጥቅም የታለሉ የአማራ ሆዳደር ባንዳዎች ደግሞ በብር ተታለው ሚሊሻ ገብተዋል። እነዚያ ሚሊሻም አብረው ተባብረው መጥተው ግፍ እየፈጸሙባችሁ ነው። በእነሱ ላይ እርምጃ ለመውሰድ ምን ያክል ዝግጁ ናችሁ? አፍሮ እኛ ለመጋት የመጣ ባንዳ ስለሆነ ይህንን ባንዳ ሁላችንም ሴት ወንድ ሳይል በጋራ መከላከል ናለን። ምክንያቱም ግፉ ዛሬ ሳይሆን ቀደም ስል ጀምሮ ግፉ። ስለዚህ አሁንም ቢሆን የአማራ ልጅ ትጥቅ አውርድ በሚለው መሰረት ትጥቃችን አናወርድም ስንል ሁሉም እየታገለ ነው። ለነገሩ ግን ሀብት ንብረት ያልማረ ሴቶቻችን ያልማረ ልጆቻችን ያልማረ በዘር ባህረጅ የመጣ ስለሆነ ሁሉም እኩል መታገል አለበት።
ሆድ አምሳ መቆም አለበት እኩል ወደ ክርስቲያን መጣት አለበት የምን ነገር ስላለው እና ጓዱ ተናግሮታል አሁንም ቢሆን ሴቶቻችን እኛ አይደለም አፍታችንም እኛ አይደለም እየተበዘበረ እየሄደ ነው ሴቶቻችንም እነሱ ናቸው ይሄ ያለ በዚህ ያለ ወራሪ ሀይ እየታገለ ሳይሆን እየጠፋናል ስለዚህ እነሱ መታገል አለበት የማስተላለፈው መልዕክት ምንድነው? የዘር ሐረግ እየከፋፈለ የመጣ ባንዳ በጋራ ሆነን ይሄ የማይጠቅም ጉዳይ ስለሆነ ሁሉም ባንድ ሆነን የነን ጉዳይ ማስወገድ አለብን። ሁላችንም ወደ አንድ ማጣት አለብን የሚል ነገር ስላለን። ምክንያቱም ባንዳ ነው። ባንዳ ለኛ ለኢትዮጵያ ስለማይጠቅመን ነው። ወደኛ መተው መታገል አለባችሁ። በዘር ሐረግ መከፋፈል የለብን። ዕውቅና ሳይኖረን እኮ በግል መሳሪያችን ትግሬ ደስ ፍደን ተማርተናል። ተዋግተናልም ተዋግተናል አሁን ደግሞ ከዛ ስንመለስ ትጥቃችሁን ተወርዳላችሁ ተባለ እንዴት ትጥቅ እናወርዳለን እኛ ኮማራ ነን ይሄ ባንዳ ባልዋን ችል ያስቀረነ ስለሆነ ሁላችንም ባንድ ሆነ መታገላለን ሲሳን ወንድ ሳልን እንሻታለን የአገዛዙ ፊልድ ማርሻል ብርሃኑ ጁላ ጀነራል አበባውን አላምለውም እሱን ፋኖ ያስተጣጠቀ ነው ማለታቸው ተሰማ። ግራ የገባው የአገዛዙ ጦር መሪ ፊልድ ማርሻል ተበየው ብርሃኑ ጁላና ጀነራል አበባው ከአዛዛቸው ከአብይ አህመድ ጋር ከሌሎች ጀነራሎችና ጦር መኮንኖች ጋር አካሂደውታል በተባለው ሚስጥራዊ ስብሰባ ያለ ስምምነት መጠናቀቁ የተሰማ ሲሆን በሚስጥራዊ ስብሰባው ላይም ፊልድ ማርሻሉ ጀነራል አበባውን አላምለውም ሲል መናገሩንና በአማራ ክልል እየደረሰ ያለው ሽንፈትም ተጠያቂው ጀነራል አበባው ነው ፋኖን ያስተጣጠቀ ያለው በማለት ቀጥተኛ ወቀሳና ክስ ማቅረቡ የተሰማ ሲሆን በዚህም ፊልድ ማርሻሉ ብርሃኑና ጀነራል አበባው ከፍተኛ ጸብ ውስጥ መግባታቸው ተሰምቷል። መግቢያ መውጫ አጣው የአገዛዙ ጦር መሪ አብይ አህመድ በፊልድ ማርሻሉ ብርሃኑ ጁላ ንግግር ከፍተኛ ጸብ ውስጥ መግባታቸው በሚስጥር ሊደረግ የታሰበው የጀነራሎችና የጦር መኮንኖች ስብሰባ ያለ ስምምነት መበተኑም ታውቋል። ለዕለቱ ከአማራ ሚዲያ ማዕከል ያዝናቸው ዜናዎች እስካሁኖቹ ነበሩ። ከዜናዎቹ ጋር ብርሃን ንጉሴ ነበርኩኝ። መልካም ቀን።